ሄይ ጋይስ ብዙ ጊዜ ያው መኪና ውስጥ ቀርጻለሁኝ ምክንያቱም ትንሽ ኳይት ስለሚሆን and I don't want any distraction ስለዚህ አንዳንዴ አንድ ቦታ ላይ ቆሜ ያለሁኝ የሆኑ ሀሳቦች ሲመጡልኝ ያው ቀርጻለሁኝ it's okay እንዴት ናችሁ እኔ በጣም ደህና ነኝ ዛሬ ተመልሼ የመጣሁት part 2 የኔ helpful story ያንን ትንሽ ሪኢንፎርስ ለማድረግ ነው እዛ ላይ የተናገርኩት ማለት ነው እና ብዙ ስልኮችን መቀበላለሁ በውስጥ ሜሴጅ መቀበላለሁ አንዳንድ ቶች እንደውም እየደወልኩ ኢንካሬጅ ሁሉ አደርጋለሁኝ ምክር ሁሉ መክራለሁ ማለት ነው ካልኝ ኤክስፒሪየንስ ከራሴ ቢኮዝ በጣም የሚገርማችሁ ነገር እኔ ስጀምረው ዝም ብዬ ለሆነ ለኔጌቲቭ ምክንያቱም ዓለም በኔጌቲቭ ነገር የተሞላ ስለሆነ አንዲት የተሳሳተች ነገር ብለጥ በዛ አታክ ስለተደረኩኝ you know and they don't know me እና የኔን ማንነት ማሳወቅ አለብኝ ብዬ ነበር የጀመርኩት ግን ከዛ በኋላ ማአት እኔን የሚመስሉ ሴቶች አሉ ማአት ሰዎች አሉ እኔን የሚመስሉ even ወንዶች you know single dads አሉ ማለት ነው እና they communicating me እና ላይፋችን ካንቺ ጋር ይመሳሰላል እያሉ ማለት ነው እና አንዳንድ ሰዎች ደግሞ ሲነግሩኝ በጣም ዝም ብለው እየተገፉ እየተጨቆኑ እቤት ውስጥ የተቀመጡ ልጆች አሉ። በተለይ ከኢትዮጵያ ውጭ ላላችሁ ማለት ነው። There are so many helps ገብቷችኋል? I know እኔ try to work it out አልኳችሁ። ያልኳችሁ ልጆቹን በማሳደግ co-parenting ነው እንጂ እየተበደልሽ እየተጨቆንሽ እንደፈለገሱ እየወጣ እየጨፈረብሽ ለልጆችሽ ብለሽ ዝም ብለሽ ተቀመጭ ማለት አይደለም ያ ክሊር እንዲሆን ፈልጋለሁ እንግብቶቹ ምክንያቱም you know there is one life to live በዚህ ዓለም ላይ ለራሳችሁ ትልቅ ቫልዩ መስጠት አለባችሁ እንደነገርኳችሁ አንድ ሙሉ ነች አለችው እዚህ ዓለም ላይ አንድ ሙሉ ነች አለችው ኢቭን ልጆቼ እንኳን በወልድ እኔን ይመስሉ ይሆናል እንጂ እኔን ሊተኩኝ አይችሉም ስለዚህ quality life መኖር መምረጥ ያለብኝ ለኔ እንደሚመጭኝ የራሴ ኃላፊነት ነው የራሳችሁ ኃላፊነት ነው ገብታችኋል I want someone to treat me the way I want to treat them because I don't want them to disrespect me you know እና እናንተ ፓወሩ በእናንተ እጅ ነው ፓወሩ በእናንተ እጅ ነው you know ለምሳሌ ልጆች ካሏችሁ እና ያ ሰውዬ የሆነ አቢዩዝ የሚያደርጋችሁ ከሆነ የሆነ በላያችሁ ላይ የሆነ የሚጨፍር ከሆነ የትደርሳልች የሚል ከሆነ you know put him down መሰዳደብ ምናምን እኔ ሊሄድ ነው ሳይሆን you know what let's sit down and talk እነዚህ ልጆች በመሐከላችን ተፈጥረዋል ልጆች ናቸው እኔ አንተን ፍርድ ቤት ይዤ ስንከራተት አልኖርም ኦኬ ግን አንተ ልጆቼ ካልክ የምትችለውን እርዳ መተህ ልጆችን ጠይቅ በእኔና ባንተ በኩል ያለው ሪሌሽንሺፕ ግን እዚህ ላይ ያበቃል እኔ እናንተ ወንድም እና እህት ነን በቃ ሌላ ቂም አንያዝ ጥሩ ትዝታዎቻችንን ይዘን እንቀመጥ ምክንያቱም he already hurt you ገብቶሻል he already hurt you ስለዚህ እሱ ላንቺ ፊሊንግ አልተጠነቀቀም ኦኬ እሱ ላንቺ ፊሊንግ አልተጠነቀቀም ስላልተነቀቀ አንቺ ደግሞ ቁጭ አርገሽ የራስሽን መብት ነው ታስከብሪ ገብቶሻል ልጆቹ ግን ልጆቹ ስለሆኑ ልጆቹን ልትከለክዩ አትችም because የሱ ልጆች ናቸው ኦኬ ገብታችኋል ስለዚህ know your words ዝም ኢሞሽናል አትሆኑ ዝም ብላችሁ ተነስተታችሁ አንተ ምናምን አትሰዳደቡ ሲሪየስ እንደሆናችሁ ይወቀው ከተመለሰ ይመለሳል ካልተመለሰ ደግሞ አይመለስም that's his choice okay choice ተጠጣላችሁ ወዲያ ሚል ከሆነ ደግሞ you have to be careful because that person is going to bring you a disease also you know ያንን ማሰብ አለብሽ ባንቺ የሚደርሰውን ማለት ነው ገባሽ ስለዚህ just because so breadwinner ገንዘብ የሚያመጣ ነውና እንደፈለገ ያርገኝ ብለሽ መቀመጣት ትችም there is so many help ገብቶሻል እዚህ ሀገር ወመን ሴንተር የሚባል አለ they will support you even ልክሰስ ካልሽ አንቺ ለሄድ ወ በፍርድ ቤቱ ካልሽ ጠበቃ ሁሉ ቀጥረው ይከራከሩልሻል አለ and then there is also governmental help አለ ሞርጌጅ ካለብሽ ቤት ክራይ ካለብሽ ቤት ክራይሽን የሚከፍሉ አሲስታንሶች አሉ don't just sit there እና ምንም መፍትሄ እንደሌለ አርገሽ ራስሽን እያጨናነቅሽ ቤቱን ዘግተሽ እያለቀሽ አትቀመጪ መቀመጥ አትችም ገብቶሻል በተለይ ለራስሽ እኔ ያልኩት ልጆችን አንድ ላይ አሳድጉ ምክንያቱም እነዚህ ልጆች አድገው እንደገና ተመልሰው አባታችን ዳዲ
ነው ብለው አንቺ ልፈት ጥንፍር ብለሽ ብታሳድጋቸው እነዚህ ልጆች ካደጉ በኋላ በራሴ የማየው ስለሆነ ነው እኩል ነው የሚያዩን አሁን እኩል ነው የሚያዩን ገብታችኋል ስለዚህ እምልሽ መፎካከሬ ሳይሆን እኔ እኩል ይሁን አባታቸው ነው እኔ ብዙ ስላደረኩ ለኔ የበለጠ ይወደዱኝ ማለቴ አይደለም ግን ቢሆንም you know አንድ ላይ ባሳድጋቸው ኖሮ እሱ ትንሽ ትንሽ ገንዘብ ቢረዳ ጥሩ ነው ገብታችኋል ነው የኔ አባባል እየመጣም ደሞ ልጆችን ፒክ አርጎላችሁ አንዳንዴ ብሬክ ቢሰጣችሁ እሱ ሲፈልግ ሲናፍቃቸው ጥሩ ነው ልጆችን በተመለከተ አንቺን በተመለከተ ግን መብትሽን ማስከበር የራስሽ ግዴታ ነው ምክንያቱም በዚህ ዓለም ላይ አንድ አንቺና አንቺ ብቻ ናችሁ ያላችሁ የተፈጠራችሁ አንቺንም ይተካ የለም ልጆችሽ ግን አይተኩሽም እንደገና ደሞ you have a responsibility እነዛን ልጆች የምትፈልጊው ደረጃ ላይ እስከሚደርሱ ድረስ አንቺም ያንቺን ጎል የምትፈልጊው ደረጃ ላይ እስከምትደርሽ ድረስ ብዙ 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 አላማዎች ያሉሽ ሴት ነሽ ገብቶሻል ስለዚህ አንቺ you know ራስሽን በመቀየር ከሱ ጋራ በእንትም የምትይበትን ሰዓት you know I just wanted to let me see ሙቀት ነው አገርማቸው እዚህ ሀገር ሙቀት ነው አሁን እና አንቺም ገብቶሻል ከሱ ጋር የምትጨቃጨቅበትን የሱን ነገር የምታብሰለስይበትን ኔጌቲቭ ስታፍ ገብቶሻል ጭንቅላችን ሌላ ነገር ሞየው ፖዚቲቭ ነገር ሞየው እንዲያው ነው በአሁኑ ሰዓት ዓለም ራሱ በኔጌቲቭ የተሞላ ነው you know we don't have anywhere to go እና በቃ እንደው ሪሊፍ የሚያረጋን በዚህ ዞር ስንል ቴረር ነው የሚወራው ስለዚህ ራሱ ዓለም ራሱ በአሁኑ ሰዓት ሴንሲቲቭ ነው አንቺን የሚያጽናና የለም ስለዚህ ለራስሽ መፍትሄ የምትፈጥሪ ራስሽ ነሽ ገብቶሻል ለራስሽ መፍትሄ የምትፈጥሪ ራስሽ ነሽ ስለዚህ እሱን ወ በዚህ ሄደ በዛ ወጣ አሁን እዛ ገባ ያል እሱም ራሱ የሚፈልገው እንደዛ ነው አንቺን አቴንሽን ነው የሚፈልገው ገብቶሻል እንትን ስትዩ ነው ስትከታተዩ ደስ ይላቸዋል because he know አንቺን ደሞ አንዳንድ አቢዩዚቭ ወንዶች let me tell you something አንዳንድ አቢዩዚቭ ወንዶች መጀመሪያ ስራቸው አንቺን ከህብረተሰቡ አይሶሌት ማድረግ ነው ወይ ሌላ ስቴት ሙቪ ያስደረጉሻል ከዛ ከመጣቂው ሰው ይገነጥሉሻል ብቻሽን ያደርጉና ከዛ በኋላ he will do whatever he wanted to do okay he will do whatever he wanted to do ከዛ አንቺ ቁጭ ብለሽ በፊት ቢልድ ያረክሽን ሪሌሽንሺፕ ጓደኞችሽ ምንሽን ትተሽ ሙቭ አርገሻል እሱ ላይ ብቻ ንፎከስ ምታደርጊው ቀንም ሙሉ ቁጭ ብለሽ ወጣ ቀረ ይመጣል አይመጣም ምናምን እያልሽ ትጨነቂያለሽ ለሱ ማለት ነው ገብቶሻል no girl no you better than this ገብቶሻል እኔ እንደዚህ ማለት አልፈልግም እንጂ you know like ወንድ ቢሄድ ወንድ ይተካል ይላሉ ገብቷቸዋል ግን it's all the same ከጊዜ በኋላ ይቀየራል ግን the only thing ግን ራስሽን መቀየር ነው ያለብሽ ራስሽን ቀየረሽ ወገብሽን ታጥቀሽ ገብቶሻል ልክ እኔ እንዳደረኩት you know እኔ እሱን ፍርድ ቤት ይዤ ስንከራተት ናውጣ ወረድ 10 ብር ጨምር 5 ብር ጨምር ምናምን ከራተተኝ ጸለይኩ ለአምላኬ አንተ እኔን ብቻ እርዳኝ አልኩኝ በመጀመሪያ ደረጃ እኔ ውጣ አላልኩትም ደሞ ገብቷቸዋል ውጣ አላልኩት ራሱ ነው ጠግቦ የወጣው ራሱ መጀመሪያ ነገር እንትናል ራሱ ይውጣ አንቺ ውጣ አትበይ ፖሊስ አትጥሪበት ራሱ ይውጣ አንቺ ዝም ብለሽ እሱ ያለ የራስሽን ላይፍ ቀይሪ አንቺ ትምህርት ቤት ሂጂ እሱን የምትበቀይ ራስሽን በመቀየር ራስሽ ኢንዲፔንደንት በመሆን ጠንክረሽ ለራስሽ ሆነሽ ለልጆችሽ ስትተርፊ ማለት ነው ለምሳሌ እኔ እንዳደረኩት ገብቶሻል እኔ አሁን ያኔ ዝም ብዬ ቁጭ ብዬ ባለቅስ ኖሮ ይሄኔ አሉ ጓደኞች ከኔ ጋር የመጡ ስቲል ሃውስ ኪፒንግ የሚሰሩ ስቲል ሲኔ ሆኖ የሚሰሩ ገብቷቸዋል ግን ያኔ አይ ሜድ ማይ ኦን ዲሲዥን ያን ሁሉ ኔጌቲቭ ሰው አትችም ወይ አንቺ የምታውቂ አንቺ ብቻ አውቂ አንቺ ብቻ እንደዚህ የሚለውን ነገር እኔ ለፖዚቲቭ ነው የቀየርኩት እንደውም ባይገርማችሁ አሁን ራሱ ቲክታክ ስጀምር ማለት ነው የሆነች ነገር ለጠፍኩኝ ሰው በኔጌቲቭ ነገር ነው አታክ ያደረገኝ እና ፎር ሰም ሪዝን እኔ ኔጌቲቭ ነገር እንደውም ቡስት ያደርገኛል ከዛ በኋላ ያንን ኔጌቲቭ ነገር ሳነብ እንዴት ነው ሰው they don't know me you know I'm still a fighter nobody is going to break me down ገብታችሁ nobody is going to break me down I'm going to continue to fight ስለዚህ እነዚህን ሰዎች ገብቼ የኔን ማንነት ማሳወቅ አለብኝ ብዬ ነው ቲክታክ የጀመርኩኝ
ኦኬ የኔን ማንነት ማወቅ አለባቸው ምን አይነት ሴት እንደሆንኩ በምን ነገር ውስጥ እንዳለፈኝ ዝም ብዬ ከመሬት ተነስቼ እዚህ ጋር ያደረስኩ ወይም ደግሞ የሆነ ነጭ ለገንዘብ ብዬ ያገባሁ አይደለሁም ገንዘብ የለውም ኦኬ እንደዛ አይደለም ለፍቅር ነው ያገባሁት he's good right now you know i like him ግን እንደዛ አይደለም እናንተ እነሱ ጀጅ እንዳደረጉኝ አይደለሁም እኔ i'm a fighter ፕላን ያለኝ ሴት ነኝ ጎል ያለኝ ሴት ነኝ ጎሌን ሰክሲድ ያደረኩ ሴት ነኝ ስለዚህ they need to know me ብዬ ነው ወጥቼ የራሴን ታሪክ ስናገር አሁን ግን ማት ሰው ላይፍ እየነካ ነው እንደኔ አይነት ሴቶች በራቸውን ዘግተው የሚያለቅሱ መፍትሄ የሌለ የሚመስላቸው እንደኔ አይነት ሴቶች ማት አገኘሁኝ some of them call me ባይገርማችሁ ሳይሰለቸኝ አንድ ሰዓት ሁለት ሰዓት አወራቸዋለሁ ሳይሰለቸኝ ምክንያቱም እኔ ቪዲዮ ላይ ካስቀመጥኩት ይልቅ ገና ያልነገርኩሽ ማአት ያሳለፍኩት መጥፎ ስቶሪ አለኝ ብደምረው ምንም ለውጥ አያመጣም ግን ለውጥ ያመጣሁት ራሴን አንስቼ ከወደቅኩበት አንድ ሰው ይወድቃል ኦኬ ማንኛውም ሰው ይወድቃል መውደቃ እንወድቃለን ግን ያንድ ሰው ጥንካሬ የሚታየው ከዛ ከወደቀበት ተነስቶ ራስቱን አንስቶ ተጠናክሮ you know what can i do to change myself ብሎ ራሱን መቀየር ሲችል ነው መቀየር የምትችሉ ደግሞ ራሳችሁ ነው እንጂ ሌላ ሰው መቀየር አትችሉም ያን ሰው ቀይሬ ወደ እኔ ላይፍ አመጣዋለሁ ነገ ይለወጣል የሚለው ነገር አይሰራም ሞክሬዋለሁ አይሰራም ማንንም ለመቀየር እናንተ ኃይል የላችሁም የራሳችሁን ላይፍ ግን የራሳችሁን ቢሄቪየር ግን መቀየር ትችላላችሁ you can control yourself you cannot control somebody else okay አሁን ለምሳሌ ካንተ ሰው ጋር ሄዳችሁ ብትጣሉ የሆነ ነገር ብትሉት ያ ሰው የሚለው ነገር you don't know you have no control over his mouth ገብታችኋል የናንተን ግን control ማድረግ ትችላላችሁ ስለዚህ ይሄ ሰውዬ እንደዚህ ሲያረግሽ ላንች ፊሊንግ ካልተጠነቀቀ ለልጆቹ ካላሰበ ለትዳሩ ካላሰበ አንቺ ቁጭ ብለሽ ትዳርሽ እንሰራለሁ ብለሽ ቤት ውስጥ ዝም ብለሽ አትተክዢ አትቆዝሚ እህቴ you know እያንዳንዷ የተሰጠችን ቀን ነግሬሻለሁ ዛሬ የተሰጠችን ቀን ለዛሬ ናት tomorrow is not promise yesterday is past it's a history okay so use today ለራስሽ use today ለራስሽ ራስሽ ነሽ ያለሽለት ደሞ you can do it girl እኔ ከመሬት ተነስቼ ነው ከመሬት ኦኬ በአካውንቴ $50 ነው የነበረ ሶስት ልጆች ይዤ ስቀር $50 አካውንቴ ውስጥ what can you do እንደዛ ሲሆን ሳለቅስ ቤቢ ስትማረግላት ሴትዮ 100 ብር ሰጠችኝና ኦኬ you know what he will help you አሉኝ ገብታችሁ እግዚአብሔር ደግሞ የሚረዳችሁ ያዘጋጅላችኋል እዚህ ሀገር ሲስተም አለ ፉድ ስታምፕ አለ በጣም ከባሰባችሁ እኔ እግዚአብሔር ተመሰገነ ይሁን በወቅቱ ትንሽ እየሰራለኝ ያው ያስቀመጥኩት ገንዘብ ባይኖረኝም ቢሌን ለመክፈል ትንሽ ለመብላት ለመጠጣት ትበቃን ነበረ ስራዬ ነርሲንግ አሲስታንት ስራዬ ማለት ነው በሰዓቱ አይ ቲንክ 12 ብር በሰዓት ነበር ሜክም ማደርገው 12 ብር በሰዓት 3 ቀን 24 አወር ግን ወጥቼ ጫማ አልገዛም ምን አልገዛም ያለችን ለምግብ ለቢል ነው የምትለው ቢሌን ራሱ ታቆታላችሁ አንዳንዴ በጣም ሙከ ከሆነ መስኮት ከፋፍቻ አናፍሳለሁ ቤቱን ኤሲ እንዳይጨምርብኝ ማለት ነው you know you will find a way to fit in ለራሳችሁ እንደሚሰራ ማለት ነው ላክዠሪ ነገሮች ይቀራሉ ሴልፎኔ ተቆረጠ ላይክ ለምሳሌ ኢመርጀንሲ ብቻ የሆነች ጢጢጢ የምትል ነገር ማለት ነው ገብቷችኋል ላክዠሪ ነገሮች ይቀራሉ ከዛ በኋላ you can survive until ጎላችሁ ላይ እስከምትደርሱ ድረስ you can survive ገብቷችኋል ስለዚህ እኔ አሁን ለምሳሌ ቲክታክ ላይ ስለማይበቃ እንደዚህ ያንን ነገሮች እንትን ላይ ዩቲዩብ ላይ ዳውንሎድ አረጋግላችኋለሁ ሞር ደግሞ ፌስቡክም ላይ ዳውንሎድ አረጋግላችኋለሁ አይዞች ወቶቼ there are so many of them oh my gosh there are so many of them ምንም እንደሌለ እሱ ብቻ ለሱ አይተፈጠረ መስሏት ቁጭ ብላ መታለቅስ no that's not going to work okay አንቺ ራስሽን ቴክ ኬር አርጊ አንቺ ልጆችሽን ቴክ ኬር አርጊ ምክንያቱም እነዚህን ልጆች ያመጣሻቸው አንቺ ነሽ ገብቶሻል እሱ ኦፍ ኮርስ አስተዋጽኦ አድርጓል ልጆቹን ለማምጣት ግን ያማጥሽው
የወለድሻቸው በዛ ሁሉ ፔን ያለፍሽ አንቺ ነሽ። እነዛ ልጆች ደግሞ አሳልፈሽ እኔ ሊወስዳቸው ነበር ልጆችን ሳስበው ነው። ከዚ አንቺ ነሽ ሞር ለነዚህ ልጆች ቅርበት ያለሽ፣ ምክንያቱም ከአንቺ ሆድ ነው የወጡት። ስለዚህ you're more responsible than him. Don't worry about him. Don't follow him. አሁን እኔ ያኔ እኔ በፍቺ ጊዜ ባለውበት ጊዜ አንድ ጓደኛ የነበረ ማቀው ልጅ እሱም ከሚስቱ ጋር እየተፋታ ነበር። አንዲት ልጅ ነው የነበረቻቸው። ከዛ በፖሊስ ነበር የሚቀባበሉ ልጃቸውን። በመጀመሪያ ሳይ በፖሊስ ፖሊስ ይቆምና አንዳንዴ ደግሞ ሴቶችም ትክክል አይደሉም። ፖሊስ ይቆምና ልጁን ታመጣለች፣ እሱ ይመጣል ልጅቷን ተረክቦ ሁለት ቀን አድራ ትመጣለች ልጅቷ። ከዛ እንደገና ደግሞ ሲመጡ እንደገና ፖሊስ ይመጣል ይቀባበላሉ። ዋይ ያ በልጆቹ ጭንቅላት ውስጥ ምንድን ነው የሚያሳድረው? ንገሩኝ፣ ምንድን ነው? ማሚና ዳዲ በቃ በጣም ጠላት ሆነው እንዳይገናኙ ፖሊስ ነው የሚያቀባብላቸው። ኢማጂን ምን አይነት ትውልድ እንደምናፈራ እንደዛ ስንሆን ለኛ ሳይሆን ለልጆቻችን እናስብ። እንደውም አንድ ቀን ልጅቷ ይዞ መጥቶ ፖሊሱ ሳይደርስ እሷ ደረሰችና ቀድማ ደበደበኝ ብላ ጮሃ ልጁን እስር ቤት አስገባችው። ያ ልጅ ምን የመሰለ ጎበዝ ልጅ ነበረ። አገር ጥሎ ነው የበረረና እኔን ሲያየኝ እኔ አልከስም፣ እኔ እንዲህ አላረግም ስል በጣም ይቀና ነበረ። ምን አይነት ሴት ነሽ በእናትሽ፣ ምን አለበት ብትናገር ይወጣሽ ምናምን ይለኝ ነበረ። ምክንያቱም እኔ ኖ ፈርስት ኦፍ ኦል የማስበው ለልጆቼ ነው። እሱ ብዙ ነገር ቢያረገኝም፣ እሱ የፈለገ ነገር ቢያረገኝም ልጆቼን ነው ማሰብ ያለብኝ። በመሀከል ያሉ እነዚህ ልጆች ናቸው ጠባሳ እስካር ምጥልባቸው። ፖሊስ አምጥቼ ፖሊስ ቆሞ ለወለዳቸው ለአባታቸው እናን ተረከበኝ ስል ካን ኢማጂን ዳስ ናት ፌር። ለልጆቹ ፌር አይደለም። ለልጆቹ ጭንቅላት ራሱ እስኪ ያስቡት። እነዛ ልጆች ሲያድጉ ምንድን ነው የሚሏችሁ? ያንን ነው ማሰብ ያለብን። ገባችሁ? ስለዚህ እዛ ግትግት ውስጥ ከምትገቢ ፕላን አርገሽ አንቺ ጀስት ጌት አፕ ከወደቅሽበት እንደምንም ብለሽ ተነሽ፣ ጀምሪው እህቴ። ያልቃል። አም ቴልኝው ስጀምረው እኔ ሀብዬ ኤቢሲዲ ብዬ ከታች ነው የጀመርኩት። ከታች እንግሊሽ 96 እንግሊሽ 97 within a year ኮሌጅ ሌቭል ላይ ደርሼ ከዛ በኋላ እንደነገርኳችሁ ሲኤንኤን እየሰራሁኝ ኤልፒኤንኤን ተምሬ ትንሽ ደሞዝ ሲጨምርልኝ ያኛው አሬኑ ብዙ ታይም ስለሚወስድ እሱን ደግሞ ቀስ እያልኩ እያረፍ ልጆችንም እያሳደኩ እንደውም አንዳንድ ሰዎች አንቺ እንደው ግን ፎሬቨር ነው እንደ ትምህርት ቤትም ትሄጁ እያሉኝ የማያገባቸውን ስ ነን ኦፍ ዴር ቢዝነስ ግን እኔ እንደነሱ አይደለሁም። ሴት ልጅ ሆኜ ታጥቄ ልጆቼን እያሳደግኩኝ የሚፈልጉትን እያገኙ መኪና ገዝቼላቸው ኢንሹራንስ እየከፈልኩ ኤቭሪ ቢል እየከፈልኩ ብቻዬን ማለት ነው የሴት ብሬድዊነር ሆኜ አመ ሄድ ኦፍ ዘ ሃውስ ዩ ኖ ያን ሁሉ መኪና ለሁለቱ ገዝቼ ኢንሹራንሳቸውን እከፍላለሁ፣ ሴልፎናቸውን እከፍላለሁ። ያን ሁሉ እያደረኩኝ እየተማርኩኝ ሬጅስተርድ ነርሴን ጨረስኩኝ። ገብታችኋል? አሁን ደግሞ ስጨርስ ደግሞ ሞር ልጆችን አቋቋምኳቸው እንደነገርኳችሁ። አሁን ትንሽ ቆይቼ ወደዛ እየሄድኩ ነው። አሁን ባይ ዘ ወይ ማወራችሁ እዛ ሆኜ ደግሞ ትንሽ ቪዲዮ ቀርጻለሁኝ ቤቴ ማለት ነው። ምክንያቱም ለወንዶቹ ልጆቼ ምን የመሰለ ቤት ገዝቼላቸዋለሁ፣ ለሴቷ ልጅ ገዝቼላታለሁ፣ አቋቋሚያቸዋለሁ። አሁን ኢስ ማይ ታይም። አሁን ይሄንን ላይፌን ስቶሪን ሼር ሳደርግ ለእናንተ እኔ እንዲህ ነኝ ለማለት ሳይሆን you can do this you can do what I'm telling you። አንቺ ባልሽም ቢኖር አንቺ ራስሽን መብትሽን አስከብረሽ ከባልሽ ጋር ስትኖሪ show him how strong you are። እኛ ሴቶች ልንገራችሁ፣ እኛ ሴቶች በጣም ጠንካሮች ናቸው። እናንተ ከምታውቁት በላይ ጠንካራ ነን። ስለ ራሳችን ስለማናውቀውና እኛ ራሳችን እያዳከምን ነው እንጂ እናት ነን። ያን ሁሉ ምጥ፣ ያን ሁሉ 9 ወር እርግዝና፣ ያን ሁሉ ችልን አንድ ቀን ለወንድ ቢሰጠው አይችለውም። ይሄን ወቁት። አንድ ቀን ለወንድ ቢሰጠው አይችለውም። አንድ ቀን ለአንድ ቀን ብንለዋወጥ አይችለው። አንድ ቀን ቤቢ ስታርጉ ጥላችሁላቸው ስትሄዱ ራሱ they complain too much። ገብታችኋል? አንቺ ግን እድሜ ልክሽን አይሰለችሽም። ለላም ቀንዱ አይከብዳትም እንደሚባለው ልጆችሽ አይከብዱሽም። የፈለገ ሃሜን ቢሆኑ አንድ ሁለት የፈለገ ቢሆኑ ማለት ነው። ገብቶሻል? ስለዚህ እህቴ ተነሽ፣ ታጠቂ፣ ተነሽ፣ ሞራልሽን አንቂ። ሳይ አይ ካን ዱ ዲስ
the worst እኮ ታጠኛለሽ ታነቢያለሽ ጭንቅላችን ዲቨሎፕ ታረጋለሽ ያወቅሽ ስቴጅ ደግሞ የበለጠ ይከፈትልሻል ገብቶሻል don't just sit there ቁጭ ብለሽ ብትቆዝምም ቀኑ ያልቃል አሁን ለምሳሌ ዛሬን ቀን እየቆዘምሽ ካሳለፍሽው በቃ እስከነ ፓስ በቃ ዝም ብሎ እንደ ዳርክ እንደሆነ ያልፋል የሆነ ነገር እየሰራሽ ካሳለፍሽው ደግሞ ያ ቀን ላንች ምርጥ ቀን ነው ስለዚህ ፕሊስ እህቶቼ ፕሊስ ቤት ዘግታችሁ አታልቅሱ ፋይንድ ሶሉሽን ኮል ሚ በጣም ባይገርማችሁ ከማአት ሰው ሪች አውት እያደረገኝ ነው ማአት ሰው እና ልክ ገና ሳነጋግራት አይ ዶንት ኖ ብለው ከጀመሩ ኖ ዶንት ሴይ አይ ዶንት ኖ የስ ሺ ኖ ዩ ኖ ቤተር ስለ ራስሽ ራስሽን እኮ እያወዳደቅሽለት እያዳከምሽ ብውይን ጌታ ትድብኝ ምናምን እያልሽው እኮ ነው እሱም የሚሞላቀቅብሽ እድ አንቺ እንዲሁም ግት ግት አትጠሚ ሲመጣ ሃይ እንኳን ደህና መጣ በሰላም ግባ ካደረ ወጥቶ ጥሎሽ አድሮ ጧት ሲመጣ ኦኬ ነው ጌታ you can go no problem ችግር የለም ሄድን የምትፈልገው አንተ የሚያስደስት ቦታ መሄድ ትችላለህ ግን ከኔ ጋር ያለ ሪሌሽንሺፕ ቆሟል ምክንያቱም በሽታ እንዳይመጣብሽ አትፈልጊም ከኔ ጋር ያለ ሪሌሽንሺፕ ቆሟል ኳስታር ብለሽ ነው የምታነጋግረው አንተ ምናምን መጫጫው አይደለም ቁጭ ብለሽ let's talk እኔ ልንገራችሁ አሁን ካለኝ ባለቤት ሲረሶኝ ኦኬ አይ ኒድ ቱ ቶክ ስለ ኦኦ አም ኢን ትራብል ነው የሚል ቢኮዝ ሂ ኖውስ And every time I'm telling him, if I have a point, I will talk to the point. Let's sit down and talk, okay? I really don't like ይሄን behavior ህን አልወደው ልጆች አሉ በመሐከላችን እኔ እናንተ እህትና ወንድም ነን ተለያይተን አንለያይም ክፉ ጠባሳ አንጣጣል ስለዚህ እኔን ግን ጎድተኛል ካሁን በኋላ ግን ከኔ ጋር ያለ ግንኙነት እዚህ ላይ ያበቃል ካልሽ ደግሞ ያበቃል አትልፈስፈሽ ያበቃል ካልሽ ያበቃል ገባሽ ያበቃል ካልሽ ያበቃል አንዴ ሁለቴ ቻንስ ሰጠሽ አሁን አንዳንድ ሴቶች ችግራቸው ይሄዳል እንደገና ተመልሶ ሲመጣ ያስገቡታል እንደገና ምናምን ወይ አንቺ እኮ ማት ቆሻሻ እየሰበሰብሽ ነው ከሱ እኮ you know በሽታ እኮ ነው ይዙልሽ የሚመጣው ወይ ያለ ወንድ እኮ መኖር እንችላለን እንዴ እነሱ ናቸው ያለኛ ማይኖሩ ልንገራችሁ እነሱ ያለኛ መኖር አይችሉም እኛ ግን ያለነሱ መኖር እንችላለን በተለይ ሲያረጁ ኦልድ ሲሆኑ ወጣቶች እንኳን ይኖራሉ እርግጠኛ ነኝ አሁን ትውልድ ትንሽ ለወጥ ያለ ነው ወጣቶች ይኖራሉ እነዚህ ሲያረጁ ግን የግድ ሴት ታስፈልጋቸዋለች ገብታችኋል ስለዚህ የኔ ምክር ለእናንተ when you fall when something happened to you get up and buckle up እንደውም በጠንካራ መንፈስ በበለጠ መንፈስ እንደገና መጥተሽ እራስሽን ቀይሪ የኔ ቆንጆ ማንንም መጥቶ ሊያነሳሽ አይችልም ቁጭ ብለሽ ብታለቅሽ ማንንም መጥቶ ሊያንቺንም ባል ይጠርግ አይችልም ኦኬ ወጥተሽ ብትነግሪያቸው ይሳለቁብሻል እንጂ እኔ ለሰው አትንገሩ ያልኩ አሁን ችግር ሲፈጠርባቸው አኔራችሁ ብትናገሩ ለሱ ሌላ አሁን እኔን ሰዓት ሳጫጭሮ ያፋቱን ሞር እነሱ ናቸው ገብታችኋል ቢኮዝ እኔ ማወራለሁ ስመቅና ከራሴ ከደረሰው ኤክስፒሪየንስ ነው መነግራችሁ ስለዚህ ለሰው ወጣችሁ ከምትናገሩ ይልቅ ስትነግራት እኮ ሄዳ ለሱ እንዴት ነግራለች ላንቺ እንዴት ነግርሻለች እስካሁን ድረስ እኔ ወሬ የሚያመላልስልኝ ሰው ይያለ ፋይናሊ ምን እንዳልኩ ታቃሽ ነው ኖ አሁን እኛ we get together ልጆቻችንን አብረን ነው ግራጁዌት እናስደርግ አሁን ሲያገቡ እንገናኛለን ሲወልዱ እንገናኛለን thank you very much እስካሁን ላመጣህልኝ ኢንፎርሜሽን አመሰግናለሁ ከዚህ በኋላ ግን አቁም ብዬ ቁም አደረኩት ሰውየው እስካሁን ድረስ የሱ ቤስት ፍሬንድ ነው ደውሎ እያንዳንዷን ነገር እሱ የሚያደርገውን ሪፖርት ያደርግልኛል ለኔ ማለት ነው ሲ እነሱ ናቸው ላይፋችሁን ይው በተለይ በዚህ በውጭ ሀገር የምንገኝማ እንድትታረቁ እንድትጣሉ አይፈልጉም ላይፋችሁ ልክ እንደ በሪሞት ኮንትሮል ማድረግ የሚፈልጉ ሰዎች አሉ ገብታችኋል ልክ እናንተ ታርቃችሁ ፍቅር ስትሆኑ ገብተው ብትብጡ ያረጋችኋል ከዛ ደግሞ ሰጣልታችሁ ተፋረስን ስትሉ ነው ኖ because የእናንተን ድራማ ይወዱታል that's how they live because negative እነሱ በእናንተ ድራማ ነው ፊድ የሆኑ እየተዝናኑ የሚኖሩት ስለዚህ ብትነግሯቸው ምንም አይረዷችሁም ያንን ቤት ደግሞ የምታቆሙት አንቺና እሱ ብቻ ናችሁ ነው ማረዋት ሁለታችሁ እስካልተስማማችሁ ድረስ እናት አባታችሁ ራሱ ቢገቡ ያን ቤት ፊክስ ማድረግ አይችሉም ያን ቤት ፊክስ ማድረግ የሚያቆሙት ሁለታችሁ ብቻ ናችሁ
ሁለታችሁ መግባባት ካልቻላችሁ ደግሞ co-parenting. You know, ለልጆቻችሁ for the sake of your children be co-parent. ገባሽ? አንቺም እኔ ከሳለው እንደዚህ ታመጣለህ አይሰጥሽም ደግሞ ልንገርሽ አታገኝም ያን ያህል የሚበቃ ነገር አታገኝም ስለዚህ ዝም ብለሽ ትዝብት ነው የምታተርፊው ስለዚህ የኔ ጌታ በተቻለ መጠን ልጆቼ ናቸው ጥሩ ጊዜ አሳልፈናል አይ ቲንክ ራይት ናው አንተም ትንሽ እኔ ሰለቸት መስላለህ ወጣ ማለት ጀምራል እሱ ያዋጣ ግን እኔ አላማ ያለኝ ሴት ስለሆንኩኝ ከኔ ጋር ያለ ግንኙነት እዚ ላይ ያቆማል ልጆችን ግን አብረን እናሳድግ ከፈለክ መተጠይቃቸው ከፈለክ ደሞ ራስህ ይውጣ ከፈለክ እዚው አብረን እናሳድጋለን whatever you know ላንች የሚሰራው ከፈለክ እርዳ ካልፈለክ ተው ዝም ሲወጣ ሲገባ ዝም ብትዩ የኔ እናት ከፈለክሽ ተመልሶ አንቺ ውስጥ ነው የሚገባው ከፈለክሽ ማለት ነው ካልፈለክሽ ደግሞ be a strong woman እኔ ይችን በር አለፍካት አትመለስም ነው ያልኩት አልተመለሰም ኦኬ አልተመለሰም well I am sorry በመለያየታችን ግን it was the best for me እንደውም አይቶ ትኔ እምኖርም አልመሰለኝም ነበር የዛን ቀን ጥሎ የወጣ ቀን ግን it was the best time for me አሁን ሳስበው ካለፈ በኋላ በዛን ሰዓት ግን እንደናንተ ትንሽ አዝኛለሁ አልቀሻለሁ ስለዚህ please don't sit there ጊዜያችሁን don't waste your time don't kill yourself don't stress yourself okay don't stress yourself stress is the number one cause right now for any cancer diabetic hypertension mental sickness በእኛ community በጣም ignore የተደረገ mental sickness አለ depression you know ስለዚህ please የኔ ቆንጆ የኔ ማሮች የኔ ጠንካራ ሴቶች please don't sit there and cry for one person it's not worth it worth አያረግ think about your children when you feel down ምንድም ታሩት አቃላችሁ sit down and then count 3 blessing God ያደረገላችሁ ሶስት ብቻ ነገር አንድ እግዚአብሔር ልጆች ሰጥቷችኋል ሁለት የማይከፈልበት አየር ተተነፍሳላችሁ ሶስት you're healthy okay ገብቷችኋል የናንተን ቦታ የሚመኙ ሰንት ሆስፒታል ቤድ ውስጥ ያሉ በሽተኞች አሉ count your blessing don't focus only on one negative stuff አሁን አያችሁ ይሄ negative stuff ትንሽ ናቸው እኮ ግን loud ስለሆኑ ይውጡናልኛን ገብቶች ምን ሰማው በዚህ ጦርነት ነው ምን ሰማው በዚህ ምንድነው ምን ሰማው በዚህ ወደዛ ነው focus የምናደርገው ግን there are so many blessing right now ያለፈን ያለ ብዙ የተሰጠን ነገር አለ ብዙ የተሰጠን ነገር ያለ እምናየው እነሱ እኮ ጦርነት አለ ምንም ያልም ቆኛ እኮ እየኖርን ነው በዛ ስነሱም ቢሆን እኮ እያደርን እየነጋ እየጠባ ነው ፀሐይን እያየናት ነው you know እያየን ነው እየኖርን ነው okay so let them do what they want to do እነሱ ገብቷችኋል የሚሰሩት እኛ ግን በአንድ አምላክ በሚናምነው ሃይማኖት በሚንፈልገው ሃይማኖት ባለንበት በአምላክ እያመንን እየጸለይን እንኑር ገብታችኋል እና እህቶቼ you can do this please I hope this message help and reach out to you and you're not alone there are so many hundreds and thousands and millions of women is the same like you ብቻሽን አይደለሽ ብቻሽን አይደለሽ you're not alone I've been there I done it I know how it is and I got out of it because of by I can do it በማለቴ ነው የወጣሁት ስለዚህ you can do this please contact me again የኔ ቆንጆች አይዟችሁ ያልፋል ሁሉም ያልፋል የማያልፈው አንድ እግዚአብሔር ይሰጠን ፀሐይ መሬት እግዚአብሔር አያልፍም God is still in his throne okay God so እሱ አልፋና ኦሜጋ ነው የነበረ ያለ
አሁንም ያለ ወደፊትም የሚኖር የማይለወጥ ንጉስ እሱ ብቻ ነው። ባሁን ሰዓት ላይ ልንገራቸው አይገባብ በአለም በሚደራረገው ዜና አቁም ያለው ከሰው ነው ዜና የምሰማው። ኦኬ so just boost yourself, okay? Take care of yourself. Try to eat healthy and drink more water. Enjoy every minute. Enjoy every second. Enjoy every day, okay? I love you guys. Call me. I love you so much, okay? Bye.